ሰላም ጤና ይስጥልን ክብሯን ተመልካዮቻችን ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አንዱ ዓለም ተስፋዬ ነኝ። የውጭ ጉዳይ ሚኒስትር ዴታ አምባሳደር ምስጋኑ አርጋ በኢትዮጵያ ከሩሲያ አምባሳደር ኤቭጊኒ ተረኪንና ከተባበሩት መንግስታት ድርጅት ልዩ መልእክተኛ ሃና ቴቴን ጋር ተወያዩ። ከሩሲያ አምባሳደር ጋር ባደረጉት ውይይት የሁለቱን ሀገራት ተጠቃሚነት በሚያረጋግጡ በሁለትዮሽ ቀጠናዊና ዓለም አቀፍ ጉዳዮች ላይ መክረዋል። በቀጣይ በሩሲያ አስተናጋጅነት በሚካሄደው የብሪክስ አባል ሀገራት የመሪዎች ጉባኤ ቅድመ ዝግጅት ላይም ውይይት ተደርጓል። አምባሳደር ምስጋኑ ሁለቱ ሀገራት አሁን ላይ ያላቸውን ግንኙነት ይበልጥ ለማጠናከር ትኩረት ሰጥቶ እንደሚሰራ ጠቅሰው ከአሁን በፊት ሀገራቱ የተፈራረሟቸውን ስምምነቶች ሙሉ ለሙሉ ወደ ትግበራ እንዲገቡ ክትትል ማድረግ ይገባልን ብሏል። በተመሳሳይ ከተባበሩት መንግስታት ድርጅት ልዩ መልእክተኛ ሃና ቴቴ ጋር ባደረጉት ውይይት በምስራቅ አፍሪካ ቀጣና ያለውን ወቅታዊ ሁኔታ በሁለትዮሽና በጋራ ጉዳዮች ላይ መምከራቸውን የውጭ ጉዳይ ሚኒስቴር መረጃ ያመለክታል። የኢትዮጵያ አየር መንገድ ወደ አስመራ የሚያደርጋቸውን በረራዎች ከዛሬ ነሐሴ 28 ቀን 2016 ዓ.ም ጀምሮ ማቋረጡን አስታወቀ። አየር መንገዱ በረራ ለማቋረጥ የተገደደው በኤርትራ ባጋጠመው ከቁጥጥሩ ውጪ የሆኑና በጣም አስቸጋሪ የሥራ ሁኔታዎች ምክንያት እንደሆነ ገልጿል። አየር መንገዱ በውሳኔው የሚጎዱ ተጓዦች ያለምንም ተጨማሪ ክፍያ በሌሎች አየር መንገዶች እንዲጓዙ ለማድረግ የተሻለኝን ሁሉ አደርጋለሁ ብሏል። ቀደም ሲል በረራ ያስመዘገቡ ተጓዦች ለጉዞ የከፈሉትን ገንዘብ መውሰድ ቢፈልጉ የትኬት ዋጋ መጠን ተመላሽ እንደሚደረግም አየር መንገዱ በተጨማሪ አማራጭነት አስቀምጧል። የኢትዮጵያ አየር መንገድ ይህንን ውሳኔ ይፋ ከማድረጉ በፊት ወደ አስመራ በሳምንት ለአምስት ቀናት በረራዎች ነበሩት። በሀገር አቀፍ ደረጃ ወጥ የውሃ መረጃ አያያዝ ይፈጥራል ተብሎ የታመነበት ቴክኖሎጂ ወደ ስራ ሊገባ መሆኑን የውሃና ኢነርጂ ሚኒስቴር አስታወቀ። ይህ የተገለጸው የውሃና ኢነርጂ ሚኒስቴር ከሰዎች ለሰዎች ፋውንዴሽን ጋር በመሆን በሀገራዊ የውሃ መረጃ ስርዓት ላይ ባዘጋጀው የምክክር መድረክ ላይ ነው። የውሃና ኢነርጂ ሚኒስትሩ ኢንጂነር ሀብታሙ ኢተፋ ዜጎችን ተጠቃሚ ያደረጉ የውሃ ፕሮጀክቶችን አስመልክቶ ትክክለኛ፣ ተደራሽ፣ የዘመነና የውሃ አስተዳደር መረጃ ስርዓት ወሳኝ መሆኑን ተናግረዋል። ክልሎች ለዚህ የውሃ አስተዳደር መረጃ ስርዓት ቴክኖሎጂ ተግባራዊነት ጉልህ ድርሻ እንዳላቸውም ጠቅሰው ባለድርሻ አካላትም የበኩላቸውን ኃላፊነት መውጣት እንዳለባቸው ተናግረዋል። የውሃና ኤነርጂ ሚኒስትር አማካሪ አቶ አበራ እንደሻው በበኩላቸው ሚኒስቴሩ የውሃ አስተዳደርን አስመልክቶ ወጥ የመረጃ ስርዓትን ለመዘርጋት እየሰራ መሆኑን አመልክተዋል። ክልሎች በውሃ መረጃ ስርዓት ቴክኖሎጂ ያላቸውን ተሞክሮ ወደ ሙከራ ትግበራ በቅርቡ እንደሚሸጋገርም ጠቁመዋል። በውይይቱ ላይ የመረጃ ስርዓት ቴክኖሎጂው ተግባራዊ የሚደረግባቸው ቦታዎችን ለመምረጥ የሚያስችሉ መመዘኛዎችም ይፋ ሆኗል። የውሃና ኤነርጂ ሚኒስቴር ከሰዎች ለሰዎች ፋውንዴሽን ጋር በመተባበር ቴክኖሎጂውን ለመተግበር የሚያስችል የመግባቢያ ሰነድም ተፈራርሟል። የቴክኖሎጂውን ትግበራ የሚከታተል የጋራ የቴክኒክ ቡድን እንደሚቋቋምና በክልሎቹ ተወካዮች እንደሚመደቡም ከውሃና ኤነርጂ የተገኘው መረጃ ያመለክታል። በጎንደር ከተማ ታግታ የተወሰደች የሁለት ዓመት ህፃን ተገድላ አስክሬኗ በወላጆቿ መኖሪያ ግቢ ውስጥ ተጥሎ ተገኘ። ኖላዊ ዘገየ የተባለችው የሁለት ዓመት ታዳጊ ከምትኖርበት ቤት የታገተችው ነሐሴ 24 ቀን 2016 ዓ.ም ሲሆን አጋቾች ከጠየቁት የማስለቀቂያ ገንዘብ አብዛኛውን መጠን ቢቀበሉም ትላንት ሰኞ ነሐሴ 27 ቀን 2016 ዓ.ም ታዳጊዋን ገድለው መጣላቸው ተሰምቷል። የህፃኗ በአጋቾቿ ተገድሎ መጣል አስመልክቶ የተቆጡ የጎንደር ከተማ ነዋሪዎችም በትላንትናው ዕለት አደባባይ ወጥተው ፍትህ መጠየቃቸው ተዘግቧል። ሆኖም ሰልፈኞቹ ከከተማዋ የጸጥታ ኃይሎች ጋር መጋጨታቸውንና ጉዳት መድረሱም ተገልጿል። በጎንደር ከተማ ከቅርብ ጊዜያት ወዲህ ሰዎችን በማገት ለማስለቀቂያ በሚሊዮኖች ብር መጠየቅ እየተለመደ መጥቷል። በሌላ ዜና በጎንደር ከተማ በእገታ ወንጀል የተጠረጠሩ 31 ግለሰቦችን በቁጥጥር ስር መዋሉን የከተማዋ ፖሊስ አስታወቀ። ባለፉት ሳምንታት በከተማዋ 64 የእገታ ወንጀሎች መፈጸማቸውን የከተማ አስተዳደሩ ፖሊስ መምሪያ ኃላፊ ረዳት ኮሚሽነር አየልኝ ታክሎ ትላንት በተካሄደው የአስተዳደሩ ምክር ቤት አስቸኳይ ጉባኤ ላይ ባቀረቡት ሪፖርት አስታውቋል። ፖሊስ በወንጀሉ በተጠረጠሩ 31 ግለሰቦች ላይ ምርመራ በማካሄድ 16 የክስ መዝገቦችን አጣርቶ ለፍትህ አካላት ማቅረቡንም አስረድተዋል። በተጨማሪም 17 የክስ መዝገቦችን
ደግሞ እየመረመረ መሆኑን ጠቁመው በቅርቡ አጠናቆ ወደ ፍትህ አካላት ለመላክ ዝግጅት መጠናቀቁንም ገልጿል። በፍርድ ቤት የፍለጋ ትዕዛዝ የተላለፈባቸው ከ10 በላይ በእገታ ወንጀል የተጠረጠሩ ግለሰቦችንም ለመያዝ ፖሊስ ጥብቅ ክትትል እያደረገ መሆኑን አመልክቷል። በከተማዋ የጸጥታ ስራ ህዝብና መንግስት የጣለባቸውን ኃላፊነት በአግባቡ ያልተወጡ የስነ ምግባር ጉድለት የፈጸሙና በወንጀል ድርጊት የተጠረጠሩ 14 የጸጥታ አባላትም ከኃላፊነታቸው እንዲነሱ መደረጉን አስረድተዋል። በከተማዋ የእገታ ወንጀል ከሚፈጸምባቸው የህብረተሰብ ክፍሎች መካከል ሴቶችና ህጻናት በግንባር ቀደምትነት ተጠቃሽ መሆናቸውንም ረዳት ኮሚሽነሩ ተናግረዋል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 391 ኢትዮጵያውያን ወደ አገራቸው ተመለሱ። ከተመላሾቹ ውስጥ 13ቱ እድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች እንደሆኑ የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። ለተመላሽ ዜጎች ተገቢውን ድጋፍ በማድረግ ከቤተሰብ ጋር የመቀላቀል ስራ እየተከናወነ መሆኑንም ከሚኒስቴሩ ያገኘነው መረጃ ያመለክታል። የውጭ ዜና። ሶማሊያና ግብጽ በሶማሊያ ግዛት ውስጥ የጋራ ወታደራዊ ልምምድ ለማድረግ በዝግጅት ላይ ናቸው ተባለ። ሁለቱ ሀገራት የጋራ ወታደራዊ ልምምድ ለማድረግ መወሰናቸው የተገለጸው ግብጽ ወታደሮቿንና የጦር መሳሪያ ወደ ሞቃዲሾ በላከች ማግስት ነው። በመስከረም ወር ይካሄዳል በተባለው በዚህ ወታደራዊ ልምምድ የሁለቱ ሀገራት የምድር፣ የአየርና የባህር ኃይሎች እንደሚሳተፉ የሶማሊያ መገናኛ ብዙሃን ዘግበዋል። ሁለቱ ሀገራት እናደርገዋለን ያሉት ወታደራዊ ልምምድ በትክክል መቼ እንደሚጀመር፣ ምን ያህል ወታደሮች እንደሚሳተፉበትና ለምን ያህል ቀናት እንደሚቆይ የዜና ምንጮቹ አልጠቀሱም። በዚህ ጉዳይ ላይ ይህ ዘገባ እስከተጠናቀረበት ጊዜ ድረስ በኢትዮጵያ በኩል የተባለ ነገር የለም። ሆኖም ከቀናት በፊት ኢትዮጵያ የአፍሪካ ቀንድ ቀጠናን ለማተራመስ የሚደረጉ እንቅስቃሴዎችን በዝምታ እንደማትመለከት ማስታወቋ ይታወሳል። በቀጠናው ብሔራዊ ደህንነቴን አደጋ ላይ ሊጥሉ የሚችሉ ሁኔታዎችን ሁሉ በንቃት እየተከታተልኩ ነው ስትልም በውጭ ጉዳይ ሚኒስቴሯ በኩል ኢትዮጵያ መግለጿ ይታወሳል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ትላንት ከቻይናው ፕሬዝዳንት ሺ ጂንፒንግ ጋር ቤጂንግ ውስጥ በሁለትዮሽ ጉዳዮች ላይ ተወያይቷል። ፕሬዝዳንት ኢሳያስ ትላንት ቤጂንግ የገቡት በቻይናና አፍሪካ ትብብር የመሪዎች ጉባኤ ላይ ለመሳተፍ ነው። ፕሬዝዳንት ጂንፒንግ ቻይና ከኤርትራ ጋር ያላትን ግንኙነት ስትራቴጂካዊና ረጅም ጊዜ የሚቆይ ግንኙነት አድርጋ እንደምታየው ለፕሬዝዳንት ኢሳያስ መናገራቸው ተዘግቧል። ቻይና በኢነርጂ፣ በመሰረተ ልማት፣ በግብርና መስኮች ከኤርትራ ጋር ትብብሯን ለማጎልበትና የኤርትራን ኢንዱስትሪና ግብርና ለማዘመን እንደምትሰራም ጂንፒንግ ገልጸዋል። ኤርትራ ለምትከተለው ከውጭ ተጽዕኖ ነፃ የሆነ የውጭ ፖሊሲ፣ ለሉዓላዊነቷና ለክብሯ ለምትሰጠው ዋጋ ፕሬዚዳንቱ አድናቆታቸውንም ገልጸዋል። በመጨረሻም የአሜሪካ ጦር በሶሪያ የአይኤስአይኤስ መሪን መያዙን አስታወቀ። በሶሪያ ምድር በአሜሪካ ጦር ኃይል ተይዟል የተባለው የአይኤስ መሪ ካሊድ አህመድ አልዳይዳል ነው። ካሊድ አህመድ አልዳይዳል ከዚህ ቀደም ከራቃ እስር ቤት 5 የአይኤስ እስረኞች እንዲያመልጡ አድርጓል በሚል ክስ ቀርቦበታል። የቡድን መሪ የተያዘው 5ቱን የአይኤስ ኃይሎች እንዲያመልጡ ካደረገ ከቀናት በኋላ የአሜሪካና የሶሪያ ዲሞክራሲያዊ ኃይሎች በጣምራ ባካሄዱት ጥልቅ አሰሳ መሆኑም ተነግሯል። የአሜሪካ ማዕከላዊ እዝ ያወጣው መግለጫ እንደሚያሳየው አልዳይዳል የተያዘው ባለፈው እሁድ ማለዳ ላይ ነው። በሶሪያ ከ20 በላይ የሚሆኑ እስር ቤቶች ከ9000 በላይ የአይኤስ እስረኞች መኖራቸውም ተገልጿል። አሜሪካ አልዳይዳልን መያዟን ከማስታወቁ አስቀድሞ በኢራቅ የአይኤስአይኤስ ታጣቂዎችን ለማጥቃት በወሰደችው እርምጃ በ7 ወታደሮቿ ላይ ጉዳት ደርሶ ነበር። በዚያ ዘመቻ ላይ 15 የሽብር ቡድኑ አባላት መገደላቸውንም የአሜሪካ ጦር ገልጿል። ክቡራን ተመልካቾቻችን ከኢሳት ነጻ የዝ ሚዲያ ለሰዓቱ የተዘጋጁት ዜናዎች እዚህ ላይ አብቅተዋል። ከዜናዎቹ ጋር አንዷለም ተስፋዬ አብሬያችሁ ቆይታ አድርጌያለሁ። ከቀሪ የኢሳት መሰናዶች ጋር መልካም ጊዜ።